የዮሐንስ ወንጌል 5:35 ዮሐንስ ወንጌል 5:35 ስፍራውን በጌታ ስም አነባለሁ። በጌታ ስም ሰማለን። እርሱ የሚነድና የሚያበራ መብራት ነበር። እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ። እንደገም 35ቱን እርሱ የሚነድና የሚያበራ መብራት ነበር። የሚነድና የሚያበራ ተባረከልኝ። አሜን። አንዴት ደግምልኛል። ሉቃስ 3 ሉቃስ ምዕራፍ 3 ቁጥር 2 ሐናና ቀያፋም ሊቃነ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምጽ አዘግቱ ሁሉ ይምላ ተራራውና ኮረብታውም ሁሉ ዝቅ ይበል ጠማማውም የቀና መንገድ ይሁን ሸካራውም መንገድ ትክክል ይሁን ስጋም የለበሰው ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ ወጣ። አንድ ጊዜ ባለፈው ሁላችን እንደምታውቁ ወደ ደቡብ በአንዳንድ ቦታ ላይ ለኮንፈረንስ ሄጄ ነበርና በኮንፈረንስ ቦታ ላይ አንድ ያስገረመ ጉዳይ ተናግሬ እመለሳለሁ። በጉባኤው ውስጥ ጌታ እናገረኛ ያገለገልኩ ወንድሞቼ ማይቤ ካስታውስ ያስታውሳል ቢያስባለሁ ታምራ ተብሎ የሚጠራ ሰው አለ ጌታ ከጉባኤ። አንተ ልጅ ታምራት ሆይ አንተ የተቀባ ልጅ ታምራት ሆይ አንተ ነቢይ ነህ አለው። ህዝቡ ሰፊ ነው ጎፋ ሳውላ ስቴዲየም። ከጉባኤ መካከል አንድ ሰው ይሮጣል አንተ ታምራት ስሙ አረሰው ታቱ በጌታ መንፈስ ታምራት እንትና በዚህ ተራራ የጸለክ ልጅ በዚህ የጾምኮ ልጅ 15 ቀን ጸሎት 40 ቀን ጸሎት 20 ቀን ጸሎት እኔ ጋር ደርሷል ልጅ የተባረርከው ልጅ ነቢ ጸልዮ ሲመጣ ቸርች ውስጥ ጉባኤ አጋንንቱ ጮህ በዛ። የቸርቹ ፓስተር ተነሳና ባንቴ ላይ 666 አለብ ውጣ ከጉባኤ ተባለ። ከጉባኤ ተባረሯል። ጉርሜ ታስተውሳለ 666 አለ በተብሎ ተባረሯል። የተባረረው ማን ነው? ነብዩ ነው። ሌላ ሁሉ ደግሞ እናንተ የእግዚአብሔር መንፈስ አለባችሁ አንተ መንፈስ ዝምበል አሉና ነብዩ ተባረረ። ጉባኤ ብቻ ቀረ። ትክክለኛውን የእግዚአብሔርን ድምጽ ካላወቃችሁ ሐሰተኛውን ማወቅ ከባድ ነው። ነብዩ ተባረሮ ጉባኤ ባዶ ቀርቷል። በሌላ ቋንቋ የተቀባውማ ተባረረዋል። እያለቀሰ ነው፣ እየጮሄ ነው፣ ግራ ገብቶታል። ጌታ ሆይ ፍረድ እያለ ነው። በርግጥ በጎፋ ሳውላ ላይ ትልቅ ታምራት ሆኗል። እኔ ግን ጌታ ወደዛ ከተማ የላከው ለዛ ሰው ነው ብዬ አስብኩ። ነቢይ ነህ ተፈታሃል። አንተ በአንድ ቸርች በአንድ ቦታ በአንድ ሰው ሀሳብ አንተ የምትቆም ሰው አይደለም፣ በሽማግሌ አይደለም። መንፈስ ቅዱስ ለአንተ እጣ አንስቷል። ሂድ፣ ለዓለም ተገለጥ። ጌታ ይባረክ። እግዚአብሔር ነቢይ ይሰማል። ክብር ለኢየሱስ ይሁን። ለዚህ ጉባኤ ዛሬ ማታ የምስራች ጊዜና ሰዓት አይታወቅም፣ ወቅቱ አይታወቅም። ብዙዎቻችሁ ከዛሬ በኋላ ግን
እንደ አድሶ ትነሳላችሁ። አሜን። እስያነ እነሳለሁ በዘነ እነሳለሁ ድገም እስቲ እነሳለሁ። የሰራዊት ጌታ እግዚአብሔር እርቶ በኢትዮጵያ ምድር የሆነ ጉዳይ ካልተፈጠረ በስተቀር አሁን ላለው ለወንጌል እኔ ስጋት አለብኝ። የሰራዊት ጌታ እግዚአብሔር የሆነ ጉዳይ ካላመጣ በስተቀር የሆነ ሰው ካልተነሳ ልበልሽ እስካሁን ያላየ ነው እስካሁን ማናቀው ብቻ ቤትም በኩል ይሁን ከየት ከተማ ይሁን የሆነ ሰው ካልተነሳ በስተቀር የፈለገ ይሁን እንጂ ፓስተር በረከት ፓስተር ነው። ነቢይ ግሩም የሚያየው ማየት አይችልም። ቢኒያ ቢኒያም ነው። ጸጋ ጸጋ ናት። አንተ አንተ ነህ። ሰይጣን መጥፎ አይደለም። አሁን ውጊያው ተቀይሯል። አፍ ሙዙ ተቀይሯል። ወደ ጉስጥ ሆኗል። በየትኛው ሶሻል ሚዲያ ላይ የትኛው አባት ብሎ የሚጠራው የቸርች መሪዎች አባት የነበሩ ሰዎች የአይዛቦችን ስራ ያጋለጡ አይደለም። ተሳስተው ያለው ህዝብ ወደ እግዚአብሔር ቤት እንድመለስ በሚያገኘው አጋጣሚ ሁሉ ያሳዩ አይደለም። ግን ምን ያረጉ ነው? ዘማሪው ፓስተሩን ያሾፋል። ፓስተሩ ነቢዩን ያሾፋል። ነቢዩ ሐዋርያውን ያሾፋል። ጸዳት የምስራው እንትናን ያሾፋል። ውጊያው ወደ ጉስጥ ሆኗል። የተኛው ቲቪ ቼክ አድርገ ቆሞ የምትተቸው ጉዴ ውጊያው ወደ ቤት ሆኗል። እስቲ ከዚህ ጉባኤ መካከል ነቢ የምትቀበሉ ከእግዚአብሔር ዘንድ የሆነ ነቢ የሚቀበል ሰው እስቲ ያሳየኛል። አንድ ሁለት የምትቀበሉ እጃችሁ አውርዱልኝ። ብዙ በእንተ ቸርች በርካታ ህዝብ ነቢን አይቀበልም። ሄድ ቼክ አድርግ። ለምን ጠላ ብትሉ ፓስተሩ መጥፎ አውርቷል ስለ ነቢዩ። ለምን ጠላ ህዝቡ ነቢዩ? ለምን ጠላ? ፓስተሩ ክፉ ተናግረዋል። እግዚአብሔር ካረደን በስተቀር በሚወደኝ ሰው ፊት ቆመ የሆነ የሚጠላውን ፓስተር ሽባ ማድረግ ይችላል። የሚጠላውን ነቢይ ላጠፋ ይችላል። በማገኘው አጋጣሚ እኔ የሚወደኝ የሚለውን ይሰማኛል። ከኔ የሚሻል ነቢይ ነው ብሎ ስለሚያስብ፣ ከኔ የሚሻል የጌታ ሰው ነው ብሎ ስለሚያስብ። የሰራዊት ጌታ እግዚአብሔር ጤናኛ ሰው ካልሰጠ ጉዳይ አስቸጋሪ ነው። ኢየሱስን እኮ የሰቀሉ ሰዎች አይተው ማያውቁ ሰዎች ናቸው። ገና ሳይመጣ ስለ ኢየሱስ ተወርቷል። ሌባ ተብሏል። ወንበዴ ተብሏል። አይተው የማያውቁ ሰዎች ኢየሱስ ሲያዩ ሌባ መጣ ብሎ አንጠልጥሎ ገሏል፣ ሰቅሏል። ባርባንን ፈቱ። አዳኙ ተሰቅሏል። ባርባን ተፈታ። አንዱ ባርባን 10 10ሩ 100 100 ሺ አሁን እኛ ሆነን በዛን። እነተኛው ግን ተሰቅሏል። ባርባን ግን ተፈቷል። ኢየሱስ ጌታ ነው። አይቶ የማቁ ሰዎች ናቸው ተሰቀሉት። የሰራዊት ጌታ እግዚአብሔር የሆነ ጉዴ ካላመጣ ውጊያችን ውስጥ ለውስጥ ከሆነን ሰይጣን መንገዱ ይችልበታል። እናተ እግዚአብሔር ሰዎች እንዴት አርጎ እንደሚያጣላን ቆንቋችንና ሐሳባችን እንደሚያ ይችልበታል። እኔ አፍሪካን አየው፣ ኢትዮጵያ አየው፣ እንደቀንድ አየው። ለኢትዮጵያ ትልቅ ሪቫይቫል ጊዜ ደርሷል። ይሄን ሰምቻለሁ። አሜን። እግዚአብሔር መንገድ አለው። አሜን። ግን አሁን ስጋት አለብኝ። ላንተ የወንጌል አርበኛ በወንጌል የቆየ ትልቅ እግዚአብሔር ሰው ማን ነው? ሄድና አማክር። ካፉ የሚወጣ ወርድ ሁሉ ሰዎች ከአይዛቦች ወደ እግዚአብሔር ቤት እንዲጎርፉ የሚያደርግ ስብከት የለም። አሁን እስቲ አሜን፣ እስቲ አሜን፣ እስቲ አሜን፣ አሜን። አይቶ የማይ ሰምቶ ቀምሶ አይቶ ወደኋላ የሚጠራጠር ህዝብ ሆነ። አሁን ቆና ማገለግላችሁ
አሁን ኮና ማገለግላችሁ አሁን ኮና ሰው የሚፈወሰው እንደ ህፃን ልጅ እኔ ካልተፈወስኩ እንዳትይባክስ yes የኔ ጉዳይ ካልተፈታ እንዳትልባክስ ማንንም ይፈወስ ማንንም ለማንንም ይሳካ ለማንንም ብቻ ሰው ይፈወስ አሜን ብቻ ሰው ነፃ ይውጣ አሜን ትላንትና እንትና ተፈውሶ ከሆነ ዛሬ ተራው ያንተ ይሆናል አሜን ብቻ በየትም በኩል ሰው ይፈወስ አሜን ብቻ ማንንም ነፃ ይውጣ አሜን ብቻ የጌታ እጅ ይታይ አሜን አንተም በዛ ቦታ ላይ ተገኘ አሜን ዛሬ ግን ተራው ያንተ ይሆናል ይሆናል ዛሬ ግን ተራው ያንቺ ይሆናል ይሆናል አሜን yes አሜን እኔ ኮለቲም ቢያን ያክል አይደለው በጣም ምስኪን ነሽ እኔ ኮለ ነቢያቶች ያን ያክል አይደለው በጣም ታሳዝነኛለ ከእግዚአብሔር ዘንድ የሆነ ትምብት ከተማ ይቀይራል yes amen ሀገር ይቀይራል ይቀይራል ጉባኤን ይቀይራል ይቀይራል ሽታን ይቀይራል ይቀይራል ማዛን ይቀይራል ይቀይራል ወንጌል ያጣሙ ሰዎች አሉ ቢሆንም ጌታ ዘንድ ወደ መንገድ ያመጣዋል አሜን ወደ ዋና ቦታ መሻገር ይሆናል ይሆናል እስቲ እኔ ይለወጣለሁ እኔ ይለወጣለሁ እኔ ይሻገራለሁ እኔ ይሻገራለሁ አሜን ዛሬ ንብየ መጸለይ ፈልጋለሁ አሜን ከዚህ በኋላ በኢየሱስም የወንጌል ሽፋን በኃይል ይገለጣል አሜን አይሸፈነ አሜን አሜን እንዲህ ቢሆን እሱም በጸጋው ቢያገለግል yes እኔም በጸጋው ቢያገለግል እሱም ቢዘምር እሱ ካሜራ ቢይዝ አንዱ ቢሰብክ አንዱ ቢዘምር አንዱ ጽጣት ቢሰራ ሁላችን ብንከባበር ማሳው ሰፊ ነው አሜን አሜን ማሳው ሰፊ ነው ሰፊ አይደለ ሰፊ ነው እንደማጣፈጫ የነቢያቶችን ስም አታስገቡ እንጂ በጸጋ ስበካንተ 40 ደቂቃ በቂ ነው ሃያ ደቂቃ በቂ ነው አንድ ሰዓት በቂ ነው ከቻልክ ጨምር ችግር የለም ግን ምትችለው አውርተ ማሰው ደሞ ሲደርስ ማይክ ብንቀባበል እውነት yes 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 ብንቀባበል yes amen amen ዘማሪው ዘመረ አይደለም አዎ ብሉኛ አዎ አልዘመረን ጧት ዘምሯል ከዛ ማይኩን ሰጠኝ አዎ ከዛ ደሞ እኔ ለአንዱ አዎ በጸጋችን ብናገለግል ቤቱ ሙሉ ይሆናል ይሆናል እኔ ዛሬ መጸለይ ፈልጋለሁ በጌታ በኢየሱስም አምስቱም ኦፊሶች በቸርቻቹ ይገለጣሉ አሜን አምስቱም ቢሮቹ ይገለጣሉ አሜን እስኪ ከዚህ በኋላ በዚህ በኋላ አምስቱም ኦፊሶች ሐዋርያቶች ሐዋርያቶች ነቢያቶች ነቢያቶች የወንጌል ሰባኪዎች አስተማሪዎች እረኞች በእኛ ቸርች ይኖራሉ ይሆናሉ ቁጭ በሉ አሜን Jesus Johannes yeminedna yemiyabara Johannes manno echin kawra bwala masalle fellegallo zale geta legu delin garachon cerishallo wahna asab le garachu telekon awqe hit ane teleko belsi teleko digemisti teleko digemusi teleko cerishallo amen wodezi bet yameta yetenya chigre tebareke yihun zare masalle fellegallo በሽታ ሁሉ በአንድ ቃል ይመለሳል ግን ዛሬ የተፈጠርክበት ዋናው ዓላማ ወደ እጅ ይገባል አሜን ብሉ ፕሪንት ወደ እጅ ይገባል ይገባል አሜን ታሪካችን ሁሉ ይቀየራል ይቀየራል ቀጠ ሰው ሞን ትፈልጋለህ አዎ ቀኝ ከፍ አድርግልኝ ከእናንተ ዘር ማንዘር አንተ ነብይ ትሆናለህ አሜን እስ ከኛ ዘር ማንዘር ከኛ ዘር ማንዘር እኔ ራሴ ነብይ ሆኜ እነሳለሁ ከኛ ዘር ማንዘር በኢየሱስ ስም እኔ ይቀባለሁ ከኛ ዘር ማንዘር በኢየሱስ ስም እኔ እነሳለሁ አሜን አሹ ብለስ ያንደ አሹ ድገሙስ አሹ አንደ ድገሙስ አሹ ለሰው የማይቻለ ነገር ይቻላል እኔ በርካታ ሰዎች ላይ ትላልቅ ባውዛ የሆነ ማብራት አይነት ወደ እጃችሁ ዘገባ ይቻላል አሜን ወደ እጃችሁ ዘገባ ይቻላል አሜን ወደ እጃችሁ ዘገባ ይቻላል አሜን ዛሬ ለብዙዎቻችሁ እንዲህ ይሆናል ጸጋችሁን አውቃችሁ መውጣት ይሆናል አሜን ጸጋችሁን አውቃችሁ መውጣት ይሆናል አሜን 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 ከዚህ ጉባኤ መካከል ሁለት ልጅ ኖሮ
ሶስት ልጅ ኖሮ ከሶስት ልጆች ጋር መኖር አቅቶ ማታ ማታ የሚጨቃጨቅ ሰው አለ። ሚስት አግብቶ ከምትወድ ከሚስት ጋር መኖር አቅቶ የሚጨቃጨቅ ሰው አለ። ካቦ ሆናችሁ በስልክ ያለ ሰዎች ጋር ሰላም መፍጠር አቅቶ በጭንቅ ያለ ሰው አለ። አራት ሰዎች አምስት ሰዎች በእነሱ ላይ ሐላቃ ሆናችሁ አራት ሰዎች አምስት ሰዎች መምራት አቅቶ በየጊዜው ክስ በየጊዜው መዝገብ ያለ ሰው አለ። ከወንድሙ ጋር መኖር ያቃተው አለ። ከአባቱ ጋር ያቃተው አለ። አለ ከእናቱ ጋር ያቃተው ሰው አለ። አስቸጋሪ የሆነ ሰዎች አላችሁ። ቦታውን ስታችሁ ነው። ቦታን ስታገኝ መንግስት ይተባበራል። አሜን። ቦታን ስታገኝ አይዛቦች ይገዙልሃል። ይገዛሉ። ቦታን ስታገኝ በሮች ይከፈታሉ። ይከፈታሉ። ከዛሬ ማታ ጀምሮ እንዲህ ይሆናል። አሜን። እንኳን ከምወድ ከጠላት ጋር ትኖራለህ። አሜን። ከወዳጅ ጋር ትኖራለህ። ለብዙዎች ማረፊያ ትሆናለህ። የጌታ እጅ ያገኛል። መንገድ ሁሉ ያማረ ይሆናል። እስኪ አንተ ነገሬ ይቀየራል። ነገሬ ይቀየራል። ዛሬ ላይ መጠመቀው ዮሐንስ እዚህ አለ እንዴ? የለም። ዮሐንስ አለ እዚህ? የለም። አንተ ነህ ያለው? yes አንተ ነህ ያለው? yes ግን እንዲህ ሊሆን ነው። አሜን። ከዚህ በኋላ በኢየሱስም የምድር ባዳ ህይወት ያበቃል። አሜን። ምርኳችሁ ይመለሳል። ይመለሳል። ታሪካችሁ ይቀየራል። ይቀየራል።